እስራኤል በቀል ምላሽ የመጣላት የተፈራውን ክልላዊ ጦርነት ነጋሪት እንዳይጎስም መካከለኛው ምስራቅ ውርጭ ላይ እንዳደረ የቆላ ፍየል ተቆራምዳለች ክልሉ የለየለት ጦርነት እንዳይገባ ለማቀብ የአሜሪካው ፕሬዚደንት ጆ ባይደን ባለፈው ሮብ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያው ጋር 30 ደቂቃ የፈጀ የስልክ ውይይት አድርገዋል ውጤታማ ነው ተብሎ የተገለጸው ይህ ውይይት ኔታናዩ ፋርሷ ኢራን ላይ ሊያሳርፉ ያቆበቆቡት ምላሽ የኒክሌር ማብሊያ ተቋማትና የነዳጅ ዘይት ማጣሪያዎቿንና ድፍድፍ ነዳጅ መሸጫ ተቋሟቷ ላይ እንዳይነጣጠር ለማሳመን ችሎ እንደሆነ እየተሰጠ ማረጋገጫ የለም እስራኤል ከነዚህ ቁልፍ ተቋማት ውጪ ኢላማ ልታደርጋቸው የምትችላቸው ሰፊ አማራጮች እንዳሉም ይተነተናል የሀገሪቱ የሚሳኤል እና ሰው አልባ ማምረቻዎችና ክምክቶች የጦር ሰፈሮች የስለላ ተቋማትና ራሳቸው የትሄራን መሪዎች ይገኙበታል ኢራን ቀኝ እጇ የሆነው የሊባኖስ ሄዝቦላ መሪ ሐሰን ናስራላህና የሐማስ ፖለቲካዊ መሪ እስማኤል ሐንየ በእስራኤል እጅ ለተገደሉባት በቀል ባለፈው መስከረም 21 ማክሰኞ ምሽት የቦሊስቲክ ሚሳይል ወጀብ ማጥቃቷ አይዘነጋም ኢራን በዚህ እስራኤል ላይ የከበደ ጉዳት ለማድረስ ባለመውርጅብኝ ከዓመት በፊት የሠራችውንና ፍጡነ ድምፅ መሆኑ የተገለጸውን ፋታህ ሚሳይልንም ትጠቅማለች። እስራኤል የተነጣጠረለትን ኢላማ ግንባር አይተረክክም ስትል ያሳነሰችው የኢራን ሮምታ ሁለት ያየላል ጦር ሰፈሮቿን ያገኘ መሆኑን ባትክድም የቆፈረብኝ መንደርደሪያ ያቃጠለብኝ እጀትም ሆነ ሰዋልቦች ወይም ተተኳሾች ግን የለም ስትል ፍርጥም ብላለች። ይሁንና ኢራናውያን ባለስልጣኖች የማክሰኞ መስከረም 21 ሩምታቸው ዘጠና በመቶ ኢላማውን እንዳደባየ ይናገራሉ እስራኤል በዓለም ቴሌቪዥን ፊት የብረት ጣራ የዳዊት ፉሪሳና ቀስት የምትላቸውን ባለ ሦስት ደረጃ የአየር መቃወሚያዎች ታጥቃ ምሽቷ ላይ የብርሃን ጠቃጠቆ የፈጠሩትን የኢራን ገዳይ የእሳት ኳሶች ከአንድ ሰዓት ላላነሰ ጊዜ ለመፋለም ተገዳለች ከኢራቅ እስከ ሊባኖስ ሶሪያና የመኔት ዘረጋና የተጋትሮ ተራዳ አክሲስ ኦፍ ሬዚስታንስ ተብሎ የሚታወቅ ተዋጊ ቅስት የዘረጋችው ኢራን ድብደባ የደረሰችበትን ወታደራዊ ከፍታ ብቻ ሳይሆን ወታደራዊ ቀውስም የሚያመለክት ነበር ይላሉ ተንታኞች ምክንያቱም እስራኤል ኢራን አንገቴ ላይ የጠመጠመችው እባብ ብላ ከምትጠራው የኢራን የተጋትሮ ቅስት ውስጥ ዋንኛው ሄዝቦላ ባልተጠበቀ ሁኔታ ከፍተኛ ጥቃት ደርሶበት በተዳከመበት ወቅት ላይ ያደረገችው ጥቃት ስለሆነ ነው ይህ ጥቃቷ እባቡን ከሀገሪ አንገት ላይ አውልቃለው የባቡ ራስ የሚገኝበትን ቴራንንም አጠቃለው በማለት በረጅሙ የሥልጣን ዘመናቸው ሲያስገነዝቡና ሲዝቱ ለኖሩ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወርቃማ ዕድል ሰጥቷቸዋል ተብሎ ይታመናል ከ221 እስከ222 የእስራኤል ጠቅላይ ሚኒስትር የነበሩት ናፍታሊም ቤኔት ለእስራኤል የህሉና ስጋት የሆነችው ኢራን እስራኤል አንገት ላይ በሚገባ የወደረቻቸውን የሐማስና ሄዝቦላ ኃይሎች ደጀንነት በማታገኝበት ሁኔታ ለአደጋ ተጋልጣ ብቻዋን የቀረችበት ጊዜ ነው ሲሉ በማኅበራዊ ሚዲያ ገጻቸው ላይ በለቀቁት የቪዲዮ መልእክት አስታውቀዋል ከዚህም በተነሳ ኢራን ብቸኛ ከአደጋ መጠበቂያ ሊሆናት የሚችለውን የአቶሚክ ቦምብ ለመስራት ከመቻሏ በፊት የኒክሌር ተቋማቷን ልናወድም የሚገባን ጊዜም አሁንና አሁን ብቻ ነው በማለት በኔታንያዩ መንግሥት ላይ ከባድ ተጽዕኖ እያሳረፉ ነው እንዲህ እንዳለ ኢራን ከወዲሁ ብርቱ ማስጠንቀቂያ በመስጠት ለሚጠበቀው የእስራኤል በቀል ራሷን እያዘጋጀች ነው የኒውክሌርና የነዳጅ ዘይት ተቋማቴ ቀይ መስመሮቼ ናቸው ብላለች የሰላጤው አረብ መንግስታትም እስራኤል የኢራንን የነዳጅ ማውጫ ማጣሪያ ወይም መሸጫ ስፍራዎችን እንዳታጠቃም ዋሽንግተን እጇን ትይዝላቸው ዘንድ እያሳሰቡ መሆናቸው ተሰምቷል ሀገራቱ እንደሚፈሩት የኢራን የነዳጅ ተቋማት በሳት ከበራዩ የኢራን የተጋትሮ ተራዳ ኃይሎች ደግሞ በበቀል የራሳቸው የሰላጡ አገራትን የነዳጅ ተቋማት የበቃል ኢላማ ያደርጉታል የኢራን ውጭ ጉዳይ ሚኒስተር ሳይድ አባስ አራክቼም በሳውዲ አረቢያ ና በኳታር ጨምሮ በሰላጤው አገራት ላይ እየተዘዋወሩ ዲፕሎማሲያዊ ጉዞ አድርገዋል ከእያንዳንዱ ሀገርም የአየር ክልላቸውን ለእስራኤል የጦር ጀቶች ክፍት እንደማያደርጉ ገልጸውላቸዋል ዘጋርዲያን እና ሌሎች ምዕራብያን ዜና ምንጮች እንደዘገቡት በሳዑዲ አረቢያ ቤተ መንግሥት ቤተኛ የሆኑ ታንታኝ አሊ ሺሃቢ በወገናቸው ሲናገሩ ኢራኖች የሰላጡ አገራት የአየር ክልላቸውን ለእስራኤል ክፍት ቢያደርጉም በእኛ ላይ ጦርነት እንደከፈታችሁብን ይቆጠራል ሲሉ አስገንዝበዋቸዋል ብለዋል